Okay, what is up everybody? Natnael እባላለሁ. I'm from Don Graphics, and today I'm going to be showing you Blender በመጠቀም how to create 3D pool balls. ዝም ብሎ pool ball የተጠቀምኩበት just basic ነገሮችን ለማሳየት ነው. You don't have to be specific, you can use whatever you want. ግን ለአሁን we're going to create this image. Basic ነገሮች ነው የምናየው. This is just using plane እና ሶስት ስፌሮች በመጠቀም ነው የሚሰራው. So let's begin. እንዳልኳችሁ Blender ነው የምንጠቀመው. There you have it. ሁሌ በብሌንደር በመከፍቱ ጊዜ ሶስት ነገሮች ሎድ ያደርጋሉ። ሁሌ ቤዚክ ነገሮች your camera, your basic object እና your lights. እነዚህ ሶስት ነገሮች ያው we don't actually need them, but okay. Actually ካሜራውና ላይቱን እንጠቀምበት እንችላለን, but we can actually assign or add our new cameras ወይ ደግሞ የምንፈልጋቸውን እኛ የምንፈልጋቸውን አድ ማድረግ እንችላለን. Okay, አዲስ ከሆናችሁ ለብሌንደር to move around rotate ለማድረግ ከፈለጋችሁ በማውሳችሁ እንድትጠቀሙ I really advise you to use a mouse when using Blender, because mouse በምትጠቀሙበት ጊዜ more ለመስራት ይቀላችኋል ከtouch pad ይልቅ ማለት ነው. So move around ለማድረግ ማውሳችሁን ክሊክ ሚድል ማውስ በተናችሁን ክሊክ አድርጋችሁ ሮቴት ማድረግ ትችላላችሁ እንደዚህ 3D view portaችሁ ላይ. ዙም ለማድረግ ከፈለጋችሁ obvious ነው, you can use your scroll button ሁላችሁ ስክሮል ማድረግ ነው የምትጠቀሙባችሁ front and back. ሙቭ አራውንድ ለማድረግ ደግሞ ከፈለጋችሁ not rotate, ሙቭ ለማድረግ ከፈለጋችሁ shiftን ተጫኑና ሚድል ማውስ በተናችሁን ክሊክ አድርጋችሁ ሙቭ ማድረግ ትችላላችሁ. this is movement, this is rotation, and this is zoom. Okay, so to begin with አሁን የኛውን አያስፈልገንም. ስለዚህ right click አድርገን by the way right click ነው ብሌንደር ላይ ሴሌክት የሚያደርገው, left click አይደለም. right click አድርገን delete እናደርጋለን ኦብጀክታችንን. left click ካደረጋችሁት እዚህ ጋር የምታዩትን circle ወይ ደግሞ ከርሰሯን ነው አሳይን የሚያደርግልኝ አዳዲስ ቦታ ማለት ነው. ይሄኛው ከርሰሩም ለምን እንደሚጠቅመው አዲስ ኦብጀክት አድ በምናደርግበት ጊዜ እዛ ከርሰሩ ያለበት ቦታ ጋር ነው አድ የሚያደርግልን ማለት ነው. so basically እዚህ ጋር ክሊክ አድርጌ አዲስ ነገር አድ ላድርግ ካልኩ እዚህ ጋር መጣብኛል ማለት ነው. so we don't want that. አሁን we have to be precise ለምንሰራው ነገር. so እቺን ከርሰር መሃል ላይ ማምጣት አለብን. so we use shift s ከዛ cursor to center እንለዋለን. more certain የሆነ ቦታ ላይ ያመጣልናል ማለት ነው ከርሰራችን. ስለዚህ now we add our plane ማለትም our ground floor ማለት ነው. ፕሌናችን አድ እናደርግና ኤስን በመጫን we can actually scale it, as you can see here. ኤስን ተጭናችሁ ይሄው ስኬል የሚያደርገው በሁሉም አክሲስ ላይ ነው except plane ስለሆነ ግን z አክሲስ የለውም. but right now x እና y ላይ ነው ስኬል ያደርገልኝ ያለው. so more specific ሆናችሁ ስኬል ለማድረግ ከፈለጋችሁ ኤስን ተጭናችሁ x ካላችሁ በx አክሲስ ላይ እንትን ያደርግላችኋል, ስኬል ያደርግላችኋል. y ን ከተጫናችሁ ደግሞ በy አክሲስ ላይ ያደርግላችኋል. but now we just need to scale it ዝም ብሎ just for a line. okay, now እዚህ ጋር እንዳለን አንድ ቁጥርን ከተጫነን ቪፖርታችንን ይለውጠውና ቅድም ከነበርንበት ከዩዘር ፐርስፔክቲቭ ላይ ይለውጠውና ፍሮንት ኦርቶግራፊክ ቪው ላይ ያመጣልናል ማለት ነው. so we want front orthographic ለምን እዚህ ጋር የምናስቀምጨው ኦብጀክት ዳይሬክትሊ ፊት ለፊት መሆኑን ቼክ ለማድረግ ማለት ነው. ሲከን ሲሆን ሬድ ላይኑ አይታይም, እዚህ ጋር እንደምታዩት ኤክስ ላይናችን አይታይም. this means perfectly ይሄኛው ኦብጀክት ተቀምጧል ሬድ ላይኑ ላይ ማለት ነው. ይሄኛው እዚህ ጋር የምታዩት ፕሌን ኦብጀክታችን. so we going to do that. ከዛ በኋላ shift a ከዛ we're going to add our sphere. ስፌራችንን እናስቀምጣለን ማለት ነው. አሁን ይሄን ስፌር to move ለማድረግ ያው we can use our እነዚህ ጋር የሚመጣልን ከርሰር አለ, እሱ መጠቀም ይችላል. አለበለዚያ ዙም አድርገን ጂን በመጫን we can actually move to the selected axis. አሁን እዚህ ጋር selected axisዎቹ z እና I mean y እና x ናቸው. y እና x ላይ ብቻ ነው ሙቭ የሚያደርግልን ማለት ነው. as you can see here. so የምንፈልገው ቦታ ላይ ክሊክ አድርገን እናስቀምጣለን. this means ይሄኛው perfectly land ያደረገ ቦታ ላይ ይመጣልኛል ማለት ነው. just there you go. okay, አሁን እዚህ ጋር እንደምታዩት we might have a little bit of problem because እዚህ ጋር ፑል ኳሶች they're obviously በጣም smooth ለማድረግ ይሄን ኦብጀክት አሁንም እንደምንነግራችሁ ከሆነ I'm showing you the basic stuff. ይሄኛውን በራይት ክሊክ ሴሌክት ካደረግን በኋላ እዚህ ጋር እንደምታዩት ሴግመንቶች አሉ. እነዚህ ሴግመንቶች ማለት የሚተጣጠፍበት ቦታዎች ማለት ነው. አርክ የሚሰራበት ቦታ የሚተጣጠፍበት ቦታዎች ናቸው, as you can see here. so ይሄኛውን ስሙዝ አውት ለማድረግ ሌላ ሴግመንቶች መጨመር አለብን ማለት ነው. to do that ይሄን አሁን ያልኳችሁ ፕሮሰስ it's called subdivision. ሰርፌሱን ሰብዲቫይድ እናደርጋለን. to do that ታብን ከተጫንን ኤዲት ሞድ ላይ ገባለናል. ዜድን በመጫን we can go to wireframe mode. wireframe ኤዲት ሞድ እንገባና as you can see here እዚህ ጋር let me just use this እዚህ ጋር if you actually see it እዚህ ጋር ያለችው 1 2 እቺ
እነዚህን ፖይንቶች as you can see እቺኛዋን just focus on this area አሁን ይሄን ኦብጀክት ሴሌክት እንዳደረኩት ልኳችሁ focus on this area እዚህ ጋር modifier ላይ መጥቼ we can add a modifier subdivision surface የሚላል subdivide ካደረኩት as you can see here ሌላ ላይን ጨመረበት ይሄን ከቀነስኩት ምንም ላይን የለውም see ስኩዌሩ እንዳለ ነው more ላይን በጨመርኩበት ቁጥር ግን ላይን እየጨመረበት ይላል this means more ሴግመንቶች ይኖሩታል ማለት ነው for the sake of this tutorial 3 ላይ እናደርገውና let's get out of that mode እና apply እንበለው as you can see here if I turn it off ሴግመንቶቹ ይጠፋሉ if I put it back on ሴግመንቶቹ ይኖራሉ ሴግመንቶቹን ከቀነስኳቸው as you can see here just segment adding ነው ማለት ነው so apply እንበለውና let's go out አሁንም still ሴግመንቶቹ አሉ ይሄኛውን smooth out ለማድረግ all we got to do is click on your object ከዛ እዚህ ጋር ሼዲንግ ላይ መጣችሁ smooth ማለት ነው now you have a perfectly smooth sphere አሁን let's ነው ቀጣዩ ደግሞ stage let's add our lights to do that let's press 1 ከዛ add a plane shift in ተጭናችሁ we can add anything we want we can add a plane you can use this light ከፈለጋችሁ ግን I use ይሄኛው light much better so let's just bring it up number padaችሁ ላይ ተጠቅማችሁ አሁን you can actually move around በምትፈልጉበት እንትን ላይ አክሰስ ላይ አሁን ለምሳሌ አንድ ቁጥርን ከተጫንኩኝ ፍሮንት ኦርቶግራፊ ላይ ቀደም እንደነገርኳችሁ ይመጣል 3 ቁጥርን ከተጫንኩኝ ራይት ኦርቶግራፊክ ላይ ይመጣልኛል 7 ቁጥርን ከተጫንኩኝ ቶፕ ቪው ላይ ይመጣልኛል በጣም ፕሪሳይስ ሆነን ደግሞ ለምሳሌ ከፈለግን 5 ቁጥርን ከተጫንን more detailed ሊሆን እንትን ላይ ያመጣልናል for example አሁን አንድ 5 ቁጥርን ከተጫንኩኝ ቶፕ ፐርስፔክቲቭ ላይ ያመጣልኝ ይችላል እንደዚህ አድርጎ በፐርስፔክቲቭ ሙድ ላይ ኦርቶግራፊክ ሙድ እና ፐርስፔክቲቭ ሙድ የሚባለው ኦርቶግራፊክ ሙድ ማለት ቀጥታ ስትሬት የሆነ ኢሜጅ ማለት ነው ፐርስፔክቲቭ ሙድ ደግሞ ማለት አሁን ካለንበት ኢሜጅ ላይ አዙሮ የሚያመጣልን ኢሜጅ ማለት ነው for example አሁን ይሄ ኢሜጅ አለ ዩዘር ፐርስፔክቲቭ ቶፕ ፐርስፔክቲቭ ማለት just ዝም ብሎ አዙሮ እንዳማመጣት ማለት ነው more precise አይደለም precise ለማድረግ 7ን ተጭነን 5 ቁጥርን በመንጫን ጊዜ ቶፕ ኦርቶግራፊክ ቪው ላይ ሙድ ላይ ያመጣልናል ማለት ነው so this means perfectly centered ላይ ነው ያለው ማለት ነው so 3 እንጫን ከዛ ያቺን ኦብጀክታችን ላይት ያልኳችሁ ሴሌክት እናድርገውና አርን በመጫን ሮቴት ማድረግ እንችላለን ሴሌክትድ አክሲሱ ላይ አሁን ሴሌክትድ አክሲሱ as you can see here it's y እዚህ ጋር እንደምታዩት ማለት ነው ከዛ ወደ ፉል ቦሉ ሴሌክት እናድርገውና let's just scale this to the x and top ላይ በመሄድ 7 ቁጥርን በመጫን let's again duplicate this እሺ ካናምጣው let's rotate it አሁንም ሴሌክተሩ ላይ ሴሌክተሩ ደግሞ ሆነ ሲከንስ here x ነው በx axis ላይ ዙም ያደርግልኛል ሮቴት ያደርግልኛል ማለት ነው so more ብትለማመዱት you can actually understand this more አሁን ካሜራችን let's just set it up real quick ዜሮን እንጫን ዜሮን ከተጫንን ካሜራ ሞድ ላይ መጣልናል so ካሜራ የሚታየው ቪው ይሄ እዚህ ጋር ይሄ ያለበት ቪው ነው ማለት ነው so to edit the camera ቦታውን ለማንቀሳቀስ የካሜራውን ማኑዋሊ እንደዚህ ወጥተን ማንቀሳቀስ እንችላለን more ለአኒሜሽን የሚመቸው እንደዚህ ያደርጋችሁ ተንቀሳቀሱ more ዲቴል አልገባም እዚህ but for now ዜሮን እንጫንና ይሄንን እንጫናለን ይሄኛውን if I rotate it ከካሜራ ቪው ይወጣልኛል ስለዚህ ከካሜራ ቪው ሳይወጣ ያለንበትን ቪው እንዲያሳየንና ከቪው እኩል እንዲንቀሳቀስ ከፈለኩኝ I need to lock the camera to the view this means ዜሮን እንጫንና ካሜራ ያለበት ጋር በመሆን ኤንን ከተጫንኩኝ በኋላ ይሄ ሜኑ ይመጣልኛል ከዛ እዚህ ጋር I can go and lock camera to view ይሄ ማለት ካሜራውን ከቪው ጋር ሎክ አድርጎታል ማለት ነው አሁን if I actually move around ካሜራው አብሮ move around ያደርጋል ማለት ነው so let's just select this and okay አሁን እዚህ ጋር እንደምታዩት ብሌንደር ሬንደር ላይ ነው ያለው ብሌንደር ሬንደር ማለት ያው ብዙ አይነት ሬንደሮች አሉ አሁንም ዲቴል ውስጥ አልገባም but for now we're going to use cyclist render more realistic render እንዲያደርግልን ማለት ነው cyclist render ላይ ካረኩት በኋላ more ወደሚቀጥለው ቱቶሪያሎች ላይ በደንብ አስረዳችኋለሁ እንደነዚህ አይነቶች ነገሮች ዲቴልስ ነው መግባት ስላልፈለኩ ነው so cyclist render ላይ ካረኩት በኋላ let's just set this up ላይቶቹን ማቴሪያል ጋር እንምጣ ላይቱን ሴሌክት ካደረግን በኋላ ላይት መሆኑን ለማስረዳት ፕሪቪው ጋር እንደምንጣና ዲፊውዝ የሚለውን ኢሚሽን እናለው so ኢሚት ያደርጋል ማለት ነው by how much by 10 string 10 የሆነ ነገር ኢሚት ያደርጋል የሆነ ነገር ያልኳችሁ ላይት ነው ማለት ነው so let's copy this material ይሄኛውን ክሊክ እናድርገው add this material and paste this material ሁለት ላይት ኖረኝ ማለት ነው quickly let's add the ground floor new
ዲፊውዝ ላይ እንዳለ let's change the color to green ከዛ አረንጓዴ ነገር እናርገውና ራፍነሱን ትንሽ maybe there yeah okay now render ለማድረግ we press F12 basically አሁን ይሄ ያለን ማለት ነው okay now shader እንደምታዩት more realistic ነው ምናምን ነገር I can actually show you the render render ላይ አድርጌ አሁን ይሄን render ላድርገው ብል it's gonna look like this so let's just put cyclist render material ለማሳይን ስላላረኩለት it's not gonna render up business right so let's change the world እዚህ ጋር use nodes ከሚለው ስር color አለ we can actually turn this to dark አሁን render ባረጋው background ጥቁር ይሆናል ማለት ነው just in ከዚህኛው ፒክቸር ጋር እኩል ለማድረግ ነው background blur ምናምን ተጠቅመን ኦኬ so አሁን ቀጣዩ የምናየው የመጨረሻው ስቴፕ ምንድነው ይሄኛውን ማቴሪያል መስጠት ነው ማቴሪያል ለመስጠት this is the main part as you can see here እዚህ ጋር 14 3 እና 9 አሉ የነዚህ ማቴሪያል የሰጧቸው I actually went to Photoshop ከዛ I made 3 ፒክቸሮች እንደነዚህ this is ዝም ብሎ ኖርማል ፒክቸር 20 ምናምን ኪሎባይት ነው all I did is square pixel መሆኑ ብቻ just make sure square pixel ካራኩት በኋላ ምንድነው ያደረኩት የምፈልገውን የውስጥ ከለር በፊል ያደረኩት ከዛ በኋላ you can actually make በፔንት ሁሉ መስራት ትችላላችሁ this is really simple to make ይሄኛውን ከሰራችሁ በኋላ I just added a number ከዛ ትንሽ slightly ወደ yellow የሚያደላ ነጭ ከለር ተጠቅሜ ይሄኛውን ባኮን ተናርኩት as you can see here ትንሽ ወደ yellowish ነገር ነው ፒውር ነጭ አይደለም ፒውር ነጭ ከሆነ እንደዚህ ነገር ነው የሚሆነው ይሄኛው it's more yellowish kind okay so basically አሁን ማርብል ስለሆነ የምንጠቀመው ለዚህ ነገር let's go back to here ከዛ አንድን እንጫን ፍሮንት ቪው ላይ ያመጣልናል ቅድም እንደነገርኳችሁ ታብ እና ዜድን በመጫን ኤዲት ሞድ ላይ እንግባ ኤዲት ዋየር ፍሬም ሞድ ከዛ በኋላ ሁሉንም ሴሌክት ማድረጋችን እንትን እንበል ኤን እንጫን this is wire frame ላይ ኤን እንጫን ኤን ከተጫናችሁ ሁሉም ሴሌክት ያደርጋላችኋል አለበለዚያ ስፔሲፊክ ፖይንት እየመረጠ ነው ሴሌክት የሚያደርግባችሁ ማለት ነው we don't want that so ኤን ከተጫንኩኝ ሁሉንም ሴሌክት ያደርግላችሁ so እዚህ ጋር እንምጣና let's drag this out ክሊክ አድርጋችሁ ድራግ አድርጉት ከዛ እዚህ ጋር current ኤዲተሩን let's turn into UV image editor ከዛ እዚህ ጋር ኢሜጅ ምልክት አለች የኢሜጅ ምልክቷን ክሊክ እናደርጋትና አሁን እዚህ ጋር ምንም አይነት ኢሜጅ ሎድ አልተደረገም so let's load an image for this ምንድነው ቤዚክሊ የምናደርገው እዚህ ጋር open image የሚላለ open image እናደርገውና ያለበትን ፎቶዎችን ያስቀመጥነው ዳይሬክተሪ መጀመሪያ በ9 እንትን እንበልና open image እንበል so basically እንትናችሁን ሎድ ያደርግላችኋል ማለት ነው so we're going to come to here we're going to press U unwrap UV mapping ያመጣላችኋል UV mapping ሜኑ ላይ ትሄዱና project from view ይላል UV mapping ማለት basically ምንድነው ልብስ ማልበስ ማለት ነው የቴክስቸሩን እንደ ልብስ ቁጠሩትና የሆነን ኦብጀክት ፊት ለፊት አስቀምጣችሁ በልብስ መጠቅለል እንደማለት ነው just map ማድረግ ነው it's more of like wrapping it with cloth so project from view እንበለው project from view ማለት አሁን የሚታየንን ቪው እዚህ ጋር አስቀምጥልን ማለት ነው to edit ለማድረግ ማለት ነው እዚህ ዩን እንጫና project from view እንበለው as you can see here እዚህ ጋር ያለውን ቪው እዚህ ጋር መጥቶልኛል ማለት ነው so I'm going to scale out scale እናደርገውና ይሄኛውን ኤስን በመጫን ይሄኛው let's make it a little bit like this as you can see here 9 በደንብ ተሸፍኗል if I want to scale this up በደንብ እንደዚህ አድርጌ ስኬል ማድረግ ይችላል move around ለማድረግ ጂን ተጭኜ move around ማድረግ ይችላል ማለት ነው this is really simple ቅድም እንዳልኳችሁ ማለት ነው so let's close this thing እንጠቀምበትም so አሁን ማቴሪያላችሁን አሳይን አድርጋችኋል ቀጣዩ ማቴሪያል ደግሞ ግሎሲነሱ ነው እዚህ ጋር የሚያንጸባርቀው ማርብል ቴክስቸር እንዲኖር የኢሜጅ ቴክስቸሩን ብቻ ሳይሆን ማለት ነው so let's go to material new diffuse የሚላለ diffuseን surface ነው እዚህ ጋር diffuseን let's change it to mix shader ማለት ሁለት አይነት ሼደር እንደማደባለቅ ነው actually ማደባለቅ ነው okay so የመጀመሪያውን ሼደር we're going to turn it into diffuse and የሁለተኛው shader we're going to turn it into glossy so እዚህ ጋር እንምጣና ሼደሯ ላይ ሼደር ማለት የቴክስቸሩ ከለር ማለት ነው basically እንደዚህ ከለር ይሄኛው ከለር አንፈልገውም ጨራሽ but instead of this color we're going to use the image ቅድም ሴሌክት ያደረግነው so እዚህ ጋር ዶት አለች እቺ ሴሌክት እናደርግና image texture የሚል
ክሊክ እናድርግ። ከዛ ኢሜጅ ቴክስቸር ኦፕን ማድረግ እንችላለን። አለበለዚያ ቅድም ሎድ ስናደርግ ነው ኦልሬዲ አንዴ ወደ ሶፍትዌሩ ሎድ ተደርጓል። ሶ ሌትስ ክሊክ ሂር 9 ሲክንሲ ሎድ አድርጎ ይመጣል ማለት ነው። አሁን እዚህ ጋር ሶስቱን ፋክተሮች በመጠቀም እዚህ ጋር የሰርፌስ ፋክተሩ አለ፣ የሁለቱ የሚደባለቁበት የሚክስ ሼደሩ ፋክተር አለ። በምን ያህል ፐርሰንት ላደባልቅልህ እያለ ነው in other words. And we got for the ኢሜጁን በደንብ በሰጠሁት ቁጥር ኢሜጁን እንትን በደንብ እየታየና በደንብ ያልታየ ይመጣል። ሶ ራፍነሱን let's just more እንዲያንጸባርቅ ነገር ስለምንፈልግ let's just put it there ፋክተሩን እንቀንሰው more የማርብል ማቴሪያል ለመስጠት ማለት ነው። I'm pretty sure they're made from marbles, full quasars. So let's use this. Okay. Basically የፈለጋችሁትን ቁጥር እየሰጣችሁ ኤዲት ማድረግ ትችላላችሁ እንደምትፈልጉት ማቴሪያል እና እንደ ማቴሪያል አጠቃቀማችሁ። So አሁን we can go to material. Now we can actually see what we have እዚህ ጋር ላይቶች አሉ እዚህ ጋር and ኳስ አለ። ኳሱ it's perfectly wrapped with the image ቅድም ያስገባነው and we have our ground plate. So now render አድርገን ነው ዜሮን እንጫን። let's turn this ወደ የምንፈልገው አቅጣጫ and press F12. exactly see አሁን ማቴሪያላችሁ ትንሽ የሆነ ሼዲ ነገር ሆኗል። let's just turn up the glossiness እዚህ ጋር okay እዚህ ላይ ኤዲት ያደርጋችሁ you can actually ወደ እንደምትፈልጉት ማድረግ ትችላላችሁ። I think this is better እዚህ ጋር ትንሽ ሼዲ ሆኖ በሪዞሉሽን ምክንያት ነው። ሬንደር ሲያደርግ ብሌንደር ምንድነው የሚጠቀመው ፓይቶን የሚባል ላንጉዌጅ ነው የሚጠቀመው። I really advise you to learn that language በጣም ደስ ይላል። ፓይቶን ነው የሚጠቀመው እንደሌላው ጃቫ ምናምን አይጠቀምም። ፓይቶን በሚጠቀምበት ጊዜ ምንድነው የሚያደርገው እያንዳንዱ ፒክስል ነው ሬንደር አውት የሚያደርገው። ሬንደር አውት ሲያደርገው ሳምፕሉ ወይ ደግሞ ሬንደሩ ሳይዝ በቀነሰ ቁጥር ሬንደር የሚያደርግልን እዚህ ጋር የምታዩት ሞር ትንሽ ብለርድ የሆነ ኢሜጅ ነው ማለት ነው። so to change that እዚህ ጋር ካሜራ ጋር እንምጣና let's go to sampling ከዛ ሬንደሩን we can actually make it 100 or something and based on your computer ማለት እንደ ኮምፒውተራችሁ ውስጥ ነው። ይሄኛው 2000 ማስገባት ትችላላችሁ ግን it might actually take you 2 or 3 days አንዳንዴ አንድ ኢሜጅ ሬንደር አውት ለማድረግ ማለት ነው። so you can see here more edit እያደረገው more እያስተካከለ ይመጣል ማለት ከቅድም ይልቅ ቅድም እንደዚህ ነበረ now it turns it into this ቀጣዩ እንትን ላይ ለታችላችሁ see የመጀመሪያ ኢሜጅ ነው ከዛ እያጠራው more ሳምፕሎች እና more ፒክሰሎችን እየወሰደ እያስተካከለ ይመጣል ማለት ነው። so እንደዚህ እያለ አንዱን ኢሜጅ ይሰራልናል ማለት ነው። so now we have that cleared and ወደ አስር እንመልሰውና let's go back to the edit mode። አሁን አንድ ኳስ ስለሰራን ሌላ ኳሶች ድጋሚ መስራት አይጠበቅንም። we just have to copy and paste this copy እና paste ለማድረግ ነው የምናደርገው። let's just go back to our መጀመሪያ የሰራነው front orthographic mode ላይ shift d እንጫን ከዛ በኋላ x ን በመጫን let's just shift d ማለት duplicate ማለት ነው። so shift d አድርገን let's duplicate this out ከዛ በኋላ ትንሽ randomness ለመስጠት ትንሽ let's rotate this and sorry rotate it to z and rotate it to y. okay more randomness ለመስጠት የወሊ ጋር አድርጎ just rotate it okay አሁን የኛውን የዚህኛውን ቴክስቸር ነው ይዞ የሚወጣው ለምን ዱፕሊኬት ነው ያደረገው ኮፒ ስናደርገው just ሁሉንም የዚህን ማቴሪያሎች የዚህን ጠቅላላ አትሪቢዩቶች ነው ይዞልን የሚወጣው። so just የዚህን መለወጥ ያለብን ምንድነው just ቴክስቸር ማፑን ማለት ነው። so let's go to our edit mode እዚህ ጋር አዲስ ማቴሪያል ክሬት ያደረግነው ዲሊት እናደርገው ከዛ በኋላ ቺን ራይት ክሊክ እናድርግ let's copy this material I'm sorry and let's make a new material and let's paste it ከዛ በኋላ let's go down to color let's እንደገና ዳይሬክተሪውን እንብረጥና ለምሳሌ 3 ኦፕን ኢሜጅ ካርኩ 3 ነው ያደርግልኛል ማለት ነው። the same balls but different attributes ማለት አትሪቢዩቶቹ እዚህ ጋር የሚለያዩት የቴክስቸር ማፓቸው ነው ማለት ነው። so ይሄኛውን let's duplicate this and
separation just so የሁለተኛውን ደግሞ እዚህ ጋር እንደምናየው what we got to do is እንደቀደሙ let's delete it new then paste the material ከዚህ ጋር ኮፒ ያደረግነው ከ9 ላይ so let's go to the color let's put 14 and there you have it 14 ሎ ተደርጓል ማለት ነው 14 ትንሽ let's just rotate it somewhere like this okay now we have something that looks like this and if I render this out perfect ባይሆን just አይዲያው እንዲገባችሁ ብቻ እንደዚህ አድርገን መስራት እንችላለን ማለት ነው አሁን ቅድም የሰራነው ግሎሲ ቴክስቸሩ በጣም ግሎሲ በመናበዛበት ቁጥር እዚህ ጋር ያውን ለምሳሌ የናይን ቦርድ ሪፍሌክሽን 14 ላይ መታየት ይችላል ማለት ነው ያሲክስ ያሁንም ይታያል እዚህ ጋር ላይቶቹን በደንብ ሪፍሌክት ያደርጋሉ እና ሞር ማርብል ቴክስቸር እንዲኖረው ማለት ነው we can actually edit the attributes ከዛ እንደፈለግን ማስተካከል እንችላለን so for today በጣም አመሰግናለሁ ቱቶሪያል ስላያችሁልኝ please subscribe to my YouTube channel Don Graphics and ሌላ እንደዚህ አይነት ቱቶሪያሎች መከታተል ከፈለጋችሁ you can check me out right here on YouTube on my page Don Graphics አለበለዚያ you can watch it from our new website shegerchewata.com እሱ ላይ ገብታችሁ መከታተል ትችላላችሁ ሌላ አዳዲስ ኢንፎርሜሽን ስለ ሸገር ስለ ኢንተርቴይንመንት እና ማወቅ ከፈለጋችሁ still shegerchewata.com ላይ መግባት ትችላላችሁ thank you for watching and goodbye